የተከበራችሁ የመራ ግብሮቻችን ተከታታዮች በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ዶግማና ቀኖና መሰረት የተዘጋጁ ስለ ቅድስት ቤተክርስቲያን ስለ ጻድቃንና ሰማዕታት ስለ ገዳማትና አድባራት በአጠቃላይ ስለ ክርስትናና ክርስቲያናዊ ሕይወትን የሚመለከቱ መራ ግብሮችን ይዘንላችሁ ቀርበናል። መራ ግብሮቻችን ለሁሉም ይደርስ ዘንድ የፌስቡክ ገጻችንን ላይክ በማድረግና በዩቲዩብ አካውንታችን 7 ኢትዮጵያን ሰብስክራይብ በማድረግ ለሌሎችም በማጋራት አብራችሁን ሆኖ በቅርብ ጊዜ ከተለያዩ አድባራትና ገዳማት መንፈሳዊ ክንውኖች ከሚካሄድባቸው ስፍራዎች በቀጥታ ወደ እናንተ መርሃ ግብሮቻችን ልናደርስ ዝግጅታችንን ጀምረናል። ማንኛው ማስተያየትና ጥቆማ ካላችሁ በሐሳብ መስጫ ስፍራው ላይ ወይም በኢሜል አድራሻችን 7ethiopia@gmail.com በኩል ብትልኩልን ለመርሃ ግብሮቻችን ማሻሻያና ማስተካከያ እንደምንጠቀምበት እንገልጻችኋለን። ሰበን ኢትዮጵያ እናመሰግናለን።